የኢትዮጵያ ንግድ ባንክ የደንበኞችን ፍላጎት መሰረት ያደረጉ ሶስት አዳዲስ የተለያዩ የቁጠባ ሂሳቦችን ተግባራዊ እያደረገ ነው የባንኩ የሪቴልና ብራንች ባንኪንግ የሪቴል ቢዝነስ ዴቨሎፕመንት ዳይሬክተር አቶ ደሳለኝ ዓለሙ በተለይ ለዝግጅት ክፍላችን እንዳስታውቁት ባንኩ ከሁለት ወር በፊት ጀምሮ ወደ ሥራ ያስገባቸው የቁጠባ ሂሳቦች የባንኩን የለውጥ ጥናት መሠረት ያደረጉና በደንበኞች ፍላጎት መነሻነት የተጀመሩ ናቸው እንደ አቶ ደሳለኝ ገለጸ የቀረቡት የቁጠባ ሂሳብ አይነቶች በዕድሜያቸው የገፉና ለሀገር ባለውለታ የሆኑ ኢትዮጵያውያኖችን ታሳቢ ያደረጉ የሀገሪቱን የቱሪዝም ሴክተር የሚያነቃቁ እንዲሁም በውጭ የሚኖሩ ኢትዮጵያን ጋር የተያያዙ ናቸው ጋሻ ብለን የሲኒየር ሲቲዝን የሚል የቁጥብ ሀይሳብ አለን ሌላው የውጭ ምንዛሬ የሚመነዝሩ ደንበኞቻችንን ተጠቃሚ ያደርጋል ብለን ያሰብነውን ደግሞ የፎሪን ሀዋላ ሴቪንግ አካውንት ስም ተግባር ያደርገናል አገራቸውን ማወቅ ለሚፈልጉ ወደ ውጭ ማገሄደው መዝናናት ለሚፈልጉ ሰዎች ደሞ አገልግሎት የሚል ደግሞ ጉዞ ሴቪንግ የሚል ሦስተኛውን እሱንም ተግባራዊ አድርገን ለደመኞቻችን አሁን በሽያጭ ላይ ነው የምንገኘው ጀምረናል ሁሉም የቁጣ ባ የራሳቸው የሆኑ የማትጊያ የጥቅማጥቅምና የወለድ አማራጮች እንዳሏቸውም አቶ ደሳለኛ አብራርተዋል ጋሻ ወደምናየው ሲኒሄድ ደግሞ ወደ ብራንቾቻችን ሲመጡ ቅድሚያ አገልግሎት ያለ ወረፋ ያለምንም ወረፋ ገብተው የሚስተናገዱበት ሁኔታ አለ ወደ ብራንቾቻችን ማምጣት ባይችሉ ቤታቸው ድረስ ሂደን እና አገልግሎት የሚፈልጉትን አገልግሎት የሚሰጥበት ጥቅም አለው ደግሞ ሲቆጥሙም ደግሞ ለማበረታታት ከሰባት ነጥብ አምስት ጀምሮ እስከ ስምንት ፐርሰንት ድረስ የሚደርስ ወለድ የሚታሰብበት የተሻለ ወለድ የሚከፈልበት ማግባብ አለው ማለት ነው የጉዞና የውጭ ሀዋላ የቁጣባ ባ እንዲሁ ጠቀም ያለ የወለድ ምጣኔ የሚያስገኙ ግብይት ከፈጸሙ በኋላም እስከ አራት በመቶ ተመላሽ የሚያገኙበት መሆኑንም አቶ ደብሳለኝ አብራርተዋል የኢትዮጵያ ንግድ ባንክ በሚያዘጋጀው በእነዚህ የተለያዩ ቁጠባ አምር ላይ ጠንካራ ቆጣቢዎች በቀጣይ የመሸለምና እውቅና የመስጠት ሂደት ይኖራልን ብለዋል የኢትዮጵያ ንግድ ባንክ ወደፊትም ተጨማሪ አዳዲስ የቁጠባ የብድርና የዲጂታል አገልግሎቶችን ለደንበኞች ለማቅረብ በዝግጅት ላይ እንደሆነ ያገኘነው መረጃ ያመለክታል